ዶሽ ጣላት ማር በደብ ጀግና ይዘነልሽ ማለት እነት ነው። ለጀግና የሚሆን ግጥም የለሽ? ግጥሙስ ሞልቷል ጀግና ጠፋ እንጂ። አው ጀግና የለም ቆሎ ብትለ ይሄን እንግዳይን ሳጤ ነው ሳጤ ነው የሰሙን እንጃ እንጂ አይኑ ሴ ጀግና ነው። ጀመረት ቆሎ ወላንሳ። አቤት። እስቲ ግቢና የተጣደውን ይልኝ እባክሽ። አሁን አይደለ እንዴ ገብቼ ወጣው? ትርሶ ደግሞ ማስረሻ በቃ እሱ ጋር እስቲ ይበቃዋል። እሺ እሺ ምዬ የሙሽራ ቤተሰብ እኮ አስቸጋሪ ነው ብዬ ነው። የሙሽሪት እናት ገልቱናት ገልቱናት እንዳይሉን ብዬ እኮ ነው። በደ እኔ የምለው እንግዳው ከከተማ ነው የመጣሁት ነው ያልከኝ አይደል? አዎ። ታዲያ ከዛ እዚህ ድረስ ከማን ጋር ነው የመጣው? ከእግር እስከ ራሱ ሳጤ ነው ሳጤ ነው እያልኩኝ ባህሪው ሁኔታው ልዩ ነው። አሁን ከእንግዳ የተዋወቅኩኝ ሳ ስሙ የንጉስ ነው፣ ዘሩም የአንበሳ። አቤት ያንቺ ነገር። ዘሩን ደግሞ የታወቅሽው? በሉ ማያዙ እግር እስከ ራሱ ሳጤ ነው ሳጤ ነው እያልኩኝ ባህሪ ሁኔታው ልዩ ነው። የተዋወቅኩኝ እሳ ስሙም የንጉስ ነው ዘሩም የአንበሳ። ያው ጀንበር ስታዘቀስቅ እንደሱ ጥሩ ነው። መቼም ማስረሻ ቤት ብርሌ ከመጨበጥ እዚህ ይሻላል። ምን አልክ አንተ? እኔ ቤት ነው ስራ ፈተህ የምትቀመጠው ማለት? ተው ወይኔ ማስረሻ፣ ስንቱን በግጥምሽ እንዳላጽናናሹ፣ ስንቱን በቀረርቶሽ እንዳላጀገንሹ፣ በጠጅ በጠላሽ እንዳልቆረጥሽ ጥሙ፣ በዜማ በቅኔሽ እንዳልካብሽ ስሙ፣ ጊዜ ጣለሽ እና ያነሳሽው ጣለሽ፣ ስራ ገኘው ብሎ ስራ አስፈታሽ አለሽ። በሉ ሄድኩላችሁ ሰራተኛ። ማስረሻ ደግሞ እንደፈለኮን ይብስ አይ ምነው ስራ ፈት እያለኝ አንቺው አባወራ። እውነት ስራ ፈታው ከሱ ጋር ሳወራ። እሺ ለቀጣ ማንም ሰው ሳይመጣ ለሰግ ሰግዴ ሁሉም ወጣ ወጣ። እናነ ተለከፍሽብኝ እንዴ? ምን ማለት ነው? ከገደል ይወጣሽው በቀተር ነው አሉ። ቦታውን መገኛ ያጣው እንደው አቅፎ ሲያወጣሽ አስሽሻለም እና ናይ ወደ አለመታደል ልትገቢ ነው መስል ወደ ሌላ ገደል አስሽሻለም እና ና በይ ትምህርት ቤት ብትሄጂ እዛ ታገኛለሽ። ለዘመዶቹ ምን ቤት እያጸዳዳ ነው አሉ። ማ እኔ ወይ አንተ ልጅ እውነትም ከተባለው በላይ ደፋር ነህና። ደግሞ ግጥም ያለቀባት የመንደር አዝማሪ ዳዊቷን አንገታ ሆነች አስተማሪ ያለ የአዝማሪ መውጫ መግቢያ ያሳጣል። አስተማሪ ማለት ቆንጆ ግጥም ካመጣሽ በላብ የተገኘ 5 ብር ይሸልምሽ። በላብ እንኳንስ ሊነገር የሙሽሪት አልቦ ወርቆ ተሰበረ ክብሯን ሸጠሽ ብሎ ሲያማ የነበረ ክብረ ወሰኑንም
ሮጦ የሰበረ ክብሩን አስረከበ መስሎት የከበረ መስሎት የከበረ ያዥ የወፎች አለቃ አሞሮች ነበሩ አሞሮች ነበሩ አሞሮች አለቃ የአሞሮች አለቃ ጭልፊቶች ነበሩ ጭልፊቶች ነበሩ ዛሬስ ድምቢጦቹ ዛሬስ ድምቢጦቹ ወፍነን ወፍነን አሉ በል ያዚስ ከጥንትም ሊቃውንት ጥንትም ሊቃውንቱ ይገረሙ ነበር ይገረሙ ነበር ንጉሱን ሲሸጡት ጥንትም ሊቃውንቱ ይገረሙ ነበር ንጉሱን ሲሸጡት ንጉሱን ሲሸጡት በሰላሳ ዲናር በሰላሳ ዲናር ሲቸበቸቡ አለ በይ ቸበቸቡ አለ ያ ፍቅር መንደር በይ ልጅ ወሬ ጠላ ነው ወሬ ወሬ ብቻ የነብርን ጉሮሮ የነብርን ጉሮሮ ድመት ገብቶ ላሰው ድመት ገብቶ ላሰው መጠቃቱ አይቀርም መጠቃቱ አይቀርም ገንዘብ የለለም ሰው በይ የለለም ሰው የገጠሩ የዋ ስስት የማያውቀው የገጠሩ የዋ ስስት የነሸጠው በ500 ዲናር ህሊናውን ሸጠው ህሊናውን ሸጠው እንግዳለኛል የከተማ ዲታ ወደ ቤቱ ገብቶ ጀመረ ጨዋታ እንቁልልጅ ብሎ እንደልጅ ሲያሞኘው አልማዙን ለቀቀ መዳብ ተቀብሎ መዳብ ተቀብሎ አለ ይባል ነበር አሁን አስበ አሁን አብዬ ያለን ጊዜ እኮ አሁን ነው ካሁን በኋላ እኮ የኛ አይደለም ስለዚህ መስራት ያለብን አሁን ነው ለነገ ጉዳያችን መሆን የለበትም እኮ ነው ዳይቴ ልክ ብለሃል እኔም ዛሬን እንጂ አልወደውም ነገን ስራ ማሳደር ነው ደሃ ያደረገን አሁን አሁን ሲሉት ደስ ይሏል ሆዴ ዛሬ የታኘ ከነገ ይዋጣል እንደ ዘመዶች በትንሽ ነገር አትጣሉ አለ በለዚያ የውሾቹ ተረት በእኛ ላይ እንዳይደገም ፈራል። ባንድ ተዋደው ተከባብረው በሚኖሩበት መንደር ሁለት ውሾች ተጣሉ አሉ። የውሾቹ አሳዳሪዎች ልጆች ለውሾቻቸው አግዘው ጸብ ፈጠሩ። እናቶቻቸው ለልጆቻቸው አግዘው ጸብ ጫሩ። ባሎቻቸው ደግሞ ለሚስቶቻቸው አግዘው ዱላ ገጠሙ። ሁላችሁ እንደገና ደግሞ ወንድሞቻቸውና ጎረቤቶቻቸው ደግሞ ለወንዶቹ አግዘው በቡድን ተጫረሱ። ይሄንን ያዩ ጎሳዎቻቸው ደግሞ እንዴት ተደፈርዳሉና መሳሪያ መዝዙ አገልግሎት አጣጥ ፊት ያልፈቱትን ጠል በኋላ የነገሩ የሰው መነሻ ምንድን ነው ብሎ መፈለግ ምን ዋጋ አለው ምን ትርጉም አለው እርቅን መግፋት የሰይጣን ስራ ነው። አይ ሚበላኝና ማራሲ ዞሬ ነው ማውቋል ያገሬው። እንዴ? ሰይጣን ነህ ይያሉኝ ነው? እንዴት እንዴት? ምን ሆነሃል አላሰግድ? እንደሱ አይደለም። ነው እንጂ ይኸውላችሁ በሀገራችን አንድ ተረት አለ። አሁንም ተረት? አሁንም ተረት። አሰግድ ሙት ይኸውላችሁ ያቺ ሴት ልጅ መውለድ ትፈልግና ፈጣሪዋን ለምና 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 ተስፋ ትቆርጥና እንዴው ልጅ ከሰጠኸኝ በጄ በጀጋቢ ፈትዬ ስለቱን አገባልሃለሁ ብላ ለማ ለሰይጣን ተሰላች። ጉድበሉ እንግዲህ ይወላችሁ ጉድበሉ እንዳለችውም ስለቱ አይደርስና ልጅ ትወልዳለች ትወልዳለች። ታዲያ እንግዲህ ስለቱን የታግንታ ተስጣው የታግንታ ተስጣው ሰይጣን ቤቱ የት ነው ቤቱ የት ነው? አሰግድ ቤት ይገርማችሁ እንደውዛ ሰፈር ላይ አንድ መለኛ የሆኑ መካሪ እንዴት ያሉ አባት አሉ። ይሄድና ለሳቸው እንዲሆኑ እንዲተስዬ ልጅ ወልጅ ሁኔታ ግንቼ ልስጠው ብላ ስታማክራቸው ምን ይሏታል? ሸንጎ ላይ ሁለት ወንድማማች ተጣልተው ሸንጎውን ረግጦ ለማስታረቅ ያስቸገረውን
እሱን ረግጦ ሲወጣ ተጠብቀሽ እሱ ነው ሰይጣኑ ስጪዋል። አያችሁ እሷም እንዳሏት ሸንጎት ይሄድና ሁለት ወንድማማቾች ሲሸመገሉ ትደርሳለች። ከዛማ አንዱ እንደው ያዙ ይልቀቁኝ ብሎ ለሽምግልና አስቸግሮ ሸንጎን ረግጦ ሲሄድ አገኘችው። እንዴ ጋቢዋን ይዛ ወይ ጠብቀኝ ይያለች ሆለው ወይ ጠብቀኝ ብለ ታስቆማለች። ይኸው ስጦታ እግዚአብሔር ይስጥ እንደው ስለሰጠኸኝ ስላረክልኝ ይኸው ስጦታህን ይዤ መጥቻለሁ ስለተህ ነው ትለዋለች። ሰውየው ድንግጥ ይልና ግራ ይገባዋል። ምንድነው ሲላት ይሄ አሁን የነገርኳችሁን ትነግረዋለች። እንደው ስንጥቅ ብሎ ወደ ልቡ ተመልሶ ጋቢውን ጣል ያረግና ልብ ገዝቶ ተመልሶ ሄዶ ወንድሙ እግር ላይ ዘፍ ብሎ ይቅርታ ጠየቀው። እሰይ በላችሁ አያችሁ። ሰው ግብሩ የሰይጣን ቢሆንም መጠሪያ ስሙን ግን ማንም አምኖ መቀበል አይፈልግም። እውነት ነው። አያችሁ ሴትዮዋ አሁን ድረስ ጋቢውን የሚቀበላት አጣ ይዛው ትዞራለች አሉ። ይዛው እንግዲህ እዚህ ለማን ተስጠው? አያችሁ እዚህ የሚቀበላል ማን አለ? ምን ቦታችሁ ልብን የሚሰብር አይጉዴ ተገላቢጦሽ ነው ሳይሚደረገው ተገላቢጦሽ ነው ሳይሚደረገው እረኛው የጠፋ በጉ ሲፈልገው ተሰራረቀ አገሩ ተጎዳ ዳዊት እኛማ ተማርነ ካብየ በቃሉ እረኛው ሲጠፋ በጎቹ ያልቃሉ። አይ ጉዴ የበረቱን መዝጊያ ክፍት አናሳድርም የበረቱን መዝጊያ ክፍት አናሳድርም ዳግም ግልገሎቹን ለተክል አንገብርም። እረ ተነሽ ተነሳ ተነሽ ፋኖሱንም ያዙ አብነት ከጠፋች ብዙ ነው መዘዙ። አየጉዴ ዳዊት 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 ዳዊት